ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬውን ተመልሼ መጥቻለሁ። እንግዲህ ዛሬ አፕሊኬሽን እንዴት ክሬት ማድረግ እንችላለን የሚለውን በቀላሉ እናያለን ማለት ነው። አንድሮይድ ስቱዲዮ ባለፈው ላይ እንዴት ክሬት ማድረግ እንደምችል እንዲሁም ደግሞ ኤረሮችን በቀላሉ እንዴት መፍታት እንደምንችል፣ ኤረር ሲገጥመን በቀላሉ እንዴት መፍታት እንችላለን ያንን ኤረር የሚለውን ከዛሬ በፊት የለቀቁት ቪዲዮ ስላለ ምናልባት ስትጭኑ አንድሮይድ ስቱዲዮን ስትጭኑ ኤረር ካጋጠማችሁ ያንን ኤረር በቀላሉ እንዴት እንደምትፈቱ እዛ ላይ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሳብስክራይብ ያላደረጋችሁ ሳብስክራይብ በማድረግ እንዲሁም የደወል ምልክቷን በመንካት እኔ የምለቃችሁ ቪዲዮዎች ሁሌም በኖቲፊኬሽን መልክ በየሰከንዱ ዩቲዩብ ላይ አፕሎድ ሲደረግ ቪዲዮ ለእናንተ ያሳውቃችኋል ማለት ነው። እንደዚህ ቲዩቶር የሆኑ ነገሮችን በቀላሉ ስትከታተሉ ኖቲፊኬሽን ያሳውቃችኋል ማለት ነው ዩቲዩብ ላይ። ሶ ምንድን ነው እዚህ ጋር እንደምታዩት እንግዲህ አንድሮይድ ስቱዲዮ እስክሪኑ ላይ እንደምታዩት ይህንን ይመስላል ሲከፈት። አሁን ከረንትሊ እኔ 2022 ላይ ነው አፕዴት አድርጌዋለሁኝ። ይህንን ይመስላል ከዛሬ በፊት አብዛኞቻችሁ የምታውቁት ከሆነ እንደዚህ አይደለም ኢንተርፌሱ ሲከፈት ማለት ነው። ሶ የተለያዩ የሚሰራባቸው ነገሮች አሉ እዚህ ላይ እንደምታዩት። አሁን ኒው ፕሮጀክት የሚል አለ፣ እሱን ክሊክ አድርገን እንገባለን ማለት ነው። ኒው ፕሮጀክት የሚል ይታያችሁ ከሆነ ኦኬ፣ ይሄ ኒው ፕሮጀክት የምትለው አንቺ ክሊክ እናደርጋለን። ኒው ፕሮጀክት ሶ ሲከፈት እንደዚህ እንግዲህ ይመጣልናል። የተለያዩ ነገሮች እዚህ አሁን ፎን ኤንድ ታብሌት፣ ፎን ለአንድሮይድ ማለት ለስልክ ወይም ለታብሌት አፕሊኬሽን የምትሰሩ ከሆነ ፎን ኤንድ ታብሌት የሚል አለ፣ ዌር ኦኤስ የሚል አለ፣ አንድሮይድ ቲቪ የሚል አለ። አውቶሞቲቭ ለአውቶሞቲቭ ሁላ የሚዘጋጅበት ነው የአንድሮይድ ስቱዲዮ ማለት። ፕሮፌሽናል የሆነ እንትን ነው ይሄ፣ በጣም አሪፍ እንትን ነው። ብዙ አፕሊኬሽን ክሬት የሚያደርጉ ፕሮግራመሮች በዚህ ነው የሚጠቀሙት ማለት ነው። ስለዚህ ዛሬ የምናየው እንግዲህ እዚህ ላይ እንደምታዩት ብዙ ቤዚክ አክቲቪቲ የሚል አለ፣ በተን ናቪጌሽን አክቲቪቲ የሚል አለ፣ የተለያዩ ነገሮች አሉ። ስለዚህ ከዚህ ውስጥ እኛ አንዱን መርጠን እናያለን ማለት ነው። ሶ ከዚህ ውስጥ እኛ ኤምቢቲ አክቲቪቲ የምትለዋን መርጠን እናያለን። ኤምቢቲ አክቲቪቲ የምትለዋን እንመርጥና ይችን ክሊክ አድርገን ይችን ኤምቢቲ አክቲቪቲ የምትለዋን እንነካና ኔክስት የምትላለች ታች፣ እሷን ኔክስት የምትለዋን እንነካለን። ኦኬ፣ ስለዚህ እንደዚህ ይመጣልና እንግዲህ ኔም የአፕሊኬሽኑን ስም እዚህ ላይ ሰጥታላችሁ። ማይ አፕሊኬሽን የሚል አለ፣ ማይ አፕሊኬሽን የሚል አለ። እንደምታዩት ይህንን ክሬት ማድረግ የምትፈልጉትን አፕሊኬሽን ስሙን ትሰጡታላችሁ፣ ስሙን ትሰጡታላችሁ ማለት ነው እዚህ ጋር። ስለዚህ እኔ ሰጠሁት ማለት ነው። ክሬት ማድረግ የሚፈልገው ይህንን ነው ማለት ነው። ስለዚህ የእናንተን የራሳችሁን ክሬት ማድረግ የምትፈልጉትን ትጽፉለታላችሁ ማለት ነው። እኔ የሚለው ላይ ሌላኛው እዚህ ጋር ያለውን ዝም ብላችሁ እንዳለ ትታላችሁ። ፓኬጅ ነው የሚለውን ሶልቭ ሎኬሽን፣ ሎኬሽኑን መምረጥ ትችላላችሁ። እዚህ ላይ ችን ክሊክ አድርጋችሁ ከፈለጋችሁ ሲ ወይም ዲ ድራይቭ፣ ኢ ድራይቭ የሚለው ላይ መርጣችሁ ማስቀመጥ ትችላላችሁ። እዚህ ላይ ላንጉጅ የሚላለ ጃቫ ነው እንግዲህ፣ ኮልቲን የሚላለ ሁለት ላንጉጆች አሉ። ስለዚህ እኛ ጃቫ የሚለውን ዝም ብለን እንዳለ እንተዋለን። ሚኒመም ኤስዲኬ የሚላለ ሚኒመሙን ብትመርጡት መልካም ነው። እዚህ ላይ የተለያዩ አሉ። ስለዚህ ሚኒመም የሚለውን መምረጥ አለባችሁ ማለት ነው። እዚህ እንዳለ የራሱ ይሁን። እንደዚህ ካደረግን በኋላ ፊኒሽ የምትለዋን እዚች ላይ ፊኒሽ የምትላለች እዚች ላይ በቀይ ያከበኩባት እሷን ትነካላችሁ ማለት ነው። ፊኒሽ እንላለን ይች። ሶ ፊኒሽ ስንለው እንደዚህ በቃ ሪሎድ አድርጎ ያመጣልናል ማለት ነው። እንደ ኮምፒውተራችሁ ፍጥነት ይለያያል ማለት ነው። እንግዲህ የኔ ትንሽ ኮራይ ስሬ ነች። እኔ ፍጥነቱ ያን ታክል የሚባል አይደለም። ሪኮመንድ የማደርጋችሁ እኔ ኮራይ ሰቨን ቢኖራችሁ መልካም ነው ለፍጥነቱ። ለምንም እሱ አቅሙ ካላችሁ እሱ ወሳኝ ነው። እንግዲህ እንደ አቅማችሁ ማድረግ ትችላላችሁ። ሶ ይሄን እስከሚከፍት ትንሽ እንጠብቀዋለን፣ የተወሰነች ጊዜ ይፈጃል። ሶ እስከሚከፍት እኔ ፖዝ አድርጌ ጠብቃችኋለሁ። ይህንን እየከፈተ ነው።
ሎድ ያረገነው አሁንም ገና አልጨረሰም ማለት ነው። እዚህ ጋር እንደምታዩት ግራድል ቢልድ ይላል። ባለፈው ላይ ይሄ ግራድል ነበር ኤረሩ አጋጥሞኝ ነበር። ይሄ ግራድል የሚለው ኤረር አጋጥሞኝ ነበር። እሱን እንዴት ኤረሩን መፍታት እንደምንችል ባለፈው ላይ የለቀቁት ቪዲዮ ስላለ ከዚህ በፊት ያለውን ቪዲዮ ማየት ትችላላችሁ ማለት ነው፣ እንዴት ሶልቭ ማድረግ እንደምንችል። ስለዚህ አሁን ሪሎድ እያደረገ ነው። አሁንም ገና ነው አልጨረሰም ማለት ነው። እስከሚጨርስ ትንሽ እንጠብቀው። ሶ አሁን ጨርሷል ማለት ነው። እንደምታዩት እንግዲህ እዚህ ላይ ከፍቶልናል። እዚህ ላይ አክቲቪቲ ሜን ኤግዜምፕል እና ሜን አክቲቪቲ ጃቫ የሚል አለ። ይሄንን ስንነካው አክቲቪቲ ሜን ኤግዜምፕል ኦኬ። እዚህ ላይ ለመጀመሪያ ጊዜ እናንተ ስትከፍቱት እንደዚህ አልኮድ አይደለም ያመጣላችሁ። ይችን ጠበባሪ ላሳያችሁና ዲዛይን የሚላለ እዚህ ላይ ዲዛይን የሚላለ ይህን ዲዛይን እንደዚህ ከፍቱ፣ እንደዚህ ነው ለእናንተ የሚያመጣላችሁ። ሶ እኔ ኮዱ ላይ ስላደረኩት ነው። ስለዚህ ባይ ዲፎልት ይህንን ሄሎ የሚል ያመጣልናል ማለት ነው። ስለዚህ እሱን እየቀያየርን እናያለን። ይችን ድራግ አድርጌ ይችን ላምጣትና ኦኬ። ይህን እንደፈለገን ማንቀሳቀስ እንችላለን። ኦኬ ይህንን ይመስላል። እንደምታዩት እንግዲህ ምናልባት አንዳንዴ ጣታች ላይ ቴክስት እና ዲዛይን የሚል አለ። ቴክስት የሚለውን ስትነኩት ቅድም ይህንን ኮድ የሚለውን ያሳያችኋል። ይህንን ማለት ነው፣ ይሄ ኮዱ ነው። ይሄ ኮድ ማለት ይሄ ቴክስት ቪው የሚለው ይሄ ዲዛይኑ ማለት ነው። ስለዚህ ይችን ክሊክ ስናደርጋት እንደምታዩት ይሄ ዲዛይን እና ኮድ የሚል አለ። ስለዚህ ይህንን ያመጣላችኋል ማለት ነው። ስለዚህ አሁን የተለያዩ ነገሮችን እያስገባ እንዴት እንስራለን የሚለውን አንድ ባንድ እናያለን ማለት ነው። ሶ ይህንን አሁን እናጠፋዋለን ማለት ነው። ኮድ እንደ ኮዱ ላይ ስታዩት እንግዲህ ይህንን ይመስላል። ዲዛይን የሚላለ እዚህ ላይ ይህ እንደምታዩት ኮድ እና ዲዛይን። ከዛሬ በፊት የነበረው ቴክስት ነበር የሚለው ኮድ የሚለው ማለት ነው። ምናልባት አፕዴት ያላደረጋችሁ ሰዎች ካላችሁ ለእናንተ ቴክስት እና ዲዛይን ብሎ ነው የሚያመጣላችሁ። ሶ እዚህ ጋር ኮድ እና ዲዛይን የሚለውን ስለዚህ ይህንን እናጥፈው። አሁን ሄሎ ወርልድ የሚለውን ዲዛይኑ ላይ ይህንን ድሌት ማለት እንችላለን። ኦኬ ኮንትሮል ማለት እንትን ላይ ድሌት የሚለውን የነካሁት ኬቦርዱ ላይ ነው። አሁን አጥፍቼዋለሁ። ኮድ ላይ ብንሄድ አናገኘውም። አያችሁት አይደለ? ጠፍቷል ማለት ነው። ስለዚህ ይህንንም እናጠፋዋለን። ይህንን ኤግዜሜልስ አፕ ኤችቲፒ ስቼማ አንድሮይድ ይህንን አሁን እዚህ ላይ ያለውን እናጠፋዋለን ማለት ነው። ኦኬ ይህንን ባክ ልበለው። ሶ በተን የሚል አለ እዚህ ላይ እንደምታዩት፣ ይህንን በተን የሚለውን ነክተን ይህንን ድራግ አድርገን ወደዚህ እሺ፣ እንደዚህ አድርገን ማስገባት እንችላለን። ይህን በተኑን አሁን ኮዱ ላይ ስንር ታዩታላችሁ። እዚ ላይ ኮዱ ላይ ራሱ ያስገባው ወይ ኮዱ ማለት ነው። እሺ ዲዛይን እንገባለን። ሶ ይህንን በተኑን ነክተን እዚ ላይ በተን የሚለውን ቢቲኤን ቢ
ctn 1 እንበለው ኦኬ ኦኬ እንቺን ወደ ላይ ባክል እናስጠጋትና እንዚህ ላይ android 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 orientation የሚል እናስገባለን orientation ነው እዚው ስላለ horizontal እና vertical ያስመርጣቸዋል እዚው ላይ ራሱ ያስመርጣቸዋል እዛ vertical ታደርጉታላችሁ ይሄንን ኦኬ vertical አደረግነ ኦኬ linear linear layout ሚለዋንችን እንመርጣለን ይሄንን match parent match parent ኦኬ እቺን ውራፕ እናርጋ ትራፕ ኦኬ እዚህ ጋር አንድ ነገር ማወቅ ያለባችሁ ይሄ በቀይ የሚያሰምረው የሆነ ኤረር እንዳለበት ነው እሱ ማለት ለምሳሌ ሊኒየር ሎያት የሚለው ይሄኛው አልተዘጋም ማለት ነው እሱ ይሄንን መዝጋት አለብን ማለት ነው ይሄንን መሰረሻ ላይ መዝጋት አለብን ሊኒየር ሎያት የሚለውን ከፍተናል በዛው ውስጥ ይሄንን እንዘጋለን ማለት ነው so like android android dix እዚ ላይ እንደምታዩት ያከበሁበት ማለት ነው ይሄንን linear layout ታረጉታላችሁ ይሄንን ማለት ነው android android dix የሚለው ላይ ማለት ነው እሱን linear layout ታረጉታላችሁ አሁን እኔ እንደማደርገው ማለት ነው አሁን ኤረሩ ጠፋ ያያችሁ አይደለ አሁን ኤረሩ ጠፍቷል ምንም ኤረር የለውም ኦኬ ሌላ መጨመር ከፈለግን ይሄንን ኮፒ አድርገን ኮፒ ፔስት ማለት እንችላለን እንደዚህ አድርገን ቀይራችን ቱን ማለት ይሄው ኤረሩ ጠፋውን ቀድም እንዳያችሁት ዋንስ አደርገው ይሄው ኤረር አለው ያለ ነው እንደዚህ ኤረር ከሆነ በቀይ ቀይን የሚያመለክታችሁ ከሆነ የሆነ ኤረር ወይም የሆነ ችግር አለበት ማለት ነው ስለዚህችን የዚህ ችግር አሁን ምንድነው በዛው ኤረሩን ያወቃችሁ ተሩን ለእናንተ ግልጽ የሚሆንላችሁ ስቴፑን እየተከታተላችሁ መሄድ አለባችሁ በተለይ ጀማሪ ከሆናችሁ አድቫንስድ ከሆናችሁ ምንም አይደለም ሶ እዚህ ላይ አሁን እንደምታዩት የሆነ ኤረር ያሳየኝ ነው
ያ ማለት የሆነ ችግር አለበት ይላል። ስለዚህ የዚህ ችግር አሁን ምንድነው? ተመሳሳይ የሆነ ላይ በተን የላይኛውና የታችኛው። ስለዚህ ይሄን ለይት ማድረግ አለብን ማለት። ስለዚህ እቺን ቱስ አረጋት እቺን ቱስ አረጋት ይጠፋል ማለት ነው። ያያችሁት እዚህ ላይ ዲዛይን ስንገባ ሁለት አድርጎ አሳየን ማለት። እንደዚህ እየጨመርን መሄድ እንችላለን። አሁን ይሄንንስ ሌላ ብጨምርስ? የቅድሙን ኮንትሮል አሁን እንደምታዩት የላይኛውና የታችኛውን ኤረር እያሳየን። ስለዚህ እዚህ ኤረር አሁንም እንደቅድሙ ነው። አሁን ይህንን መቀየር ነው። ቢቲኤን የምትለዋል ቢቲኤን ዋን ተመሳሳይ ስለሆነ ነው። ስለዚህ ችን ስሪ ላድርጋት ው ይጠፋል ማለት ነው። እዚህ ላይ ዲዛይን ገብተን ስናየው አለ ማለት ነው። ሶስት ሆነ ማለት ነው። ወይም ደግሞ እዚህ ላይ እንደ ቅድሙ እንደዚህ ድራግ እያደረጋችሁ መጨመር ትችላላችሁ ማለት ነው። ስለዚህ ይህን ስሙን እንዴት ነው የምንቀይረው የሚለውን እናያለን ማለት ነው። አሁን ለምሳሌ የመጀመሪያውን መቀየር ብፈልግ ስሙን እዚህ ጋ ቴክስት የምትላለችን በተኗን የፈለጋችሁትን ስም መስጠት ትችላላችሁ ማለት ነው። አያችሁት እዚህ ላይ አሁን እዛ የጻፍኩት እዚህ ላይ ዲስፕሌይ ሲያደርግልኝ እዚህ ላይ የጻፍኩትን እዚህ ላይ ዲዛይን ቢሳየው ይውላችሁ በተኑን እንዴት መቀየር እንደምንችል እዚህ ላይ እያንዳንዱን መቀየር እንችላለን ማለት ነው። በዚህ እንደዚህ ያደረግን እንሰራለን ማለት ነው። ኦኬ ከፈለግን ይሄንን እንደዚህ አድርገን እንደዚህ ማድረግ እንችላለን። ይኸው እንደዚህ ማድረግ እንችላለን። ይሄንንም እንደዚህ እንደዚህ ባክግራውንዱን መቀየር እንችላለን ከለሩን ከፈለግን። ኦኬ ሶ እንደዚህ ያደረግን መቀየር እንችላለን። ራን አድርገን ማየት እንችላለን እዚህ ላይ ምን እንደሚመስል የአፕሊኬሽኑን ምን እንደሚመስል ራን የሚላለ እዚህ ላይ ራን አፕ የሚላለ ወይም ሺፍት ፕላስ ኤፍቲን ብትነኩ ራን ያደርግላችኋል ማለት ነው ይሄንን አፕሊኬሽን። ሶ አሁን ይሄ ክሊክ ሲደረግ ወደ ሌላ ወደ ምንፈልገው ነገር እንዴት ይመጣል? አሁን ለምሳሌ ጽሁፍ ማስገባት ትፈልጉ እዚህ ላይ በተኑ ላይ እንግዲህ ስሙን እንዴት እንደምንቀይር አይታችሁታል። ስሙን መቀየር የምንችለው እዚህ ላይ ገብተን ነው። እንደምታዩት እዚህ ላይ ቀየርኩት። ለምሳሌ የመጀመሪያው በተን ያው በተን ነበር የሚለው የቀድም አይታችሁት ከሆነ። ስለዚህ እሱን ዲዛይኑ ላይ ገብተን ስናየው እዚህ ላይ የተጻፈውን አሳየኝ ማለት ነው። ስለዚህ እንደዚህ መቀየር እንችላለን። ግን ይሄ ክሊክ ሲደረግ ወደ ሌላ ጽሁፍ ወይም ወደ ሌላ ነገር እንዲሄድ እንዴት ማድረግ እንችላለን የሚለውንም እናያለን ማለት ነው። ሶ ይህንን ራን አድርጋችሁ ቅድም በነገርኳቸው ላይ ይችን ክሊክ አድርጋችሁ ማየት ትችላላችሁ ማለት ነው። ምን እንደሚመስል እናየዋለን። ሳብስክራይብ ማድረግ እንዳትረሱ። ስለዚህ እዚህ ላይ ኢሚሌተር የለም ነው የሚለኝ። አሁን እዚህ ላይ እንደምታዩት እዚህ ላይ ራን የሚደረግበት ኢሚሌተር ኖ ራኒንግ ኢሚሌተር ይለኛል። ስለዚህ ከፈለግን በስልካችን እንትን ማለት እንችላለን። ስልካችን ኮኔክት አድርገን በስልካችን ላይ እንትን ማለት እንችላለን ማለት ነው። ሶ አሁን ኮኔክት አድርጌ ላሳያችሁ ከስልኬ ጋር ማለት ነው። ስልኬ ጋር አሁን የስልኬን ኮኔክት አድርጌዋለሁኝ። እሺ ስልኬ ጋር ያለውን ኮኔክት ስላደረግኩት አሁን ራን ማድረግ እችላለሁ። ይህንን መርጬለታለሁ የስልኬን። ሶ በቀጣይ እዚሁ ላይ ራን ስናደርገው እንዴት በስልካችን እንደምንከፍተው እንዴት እንደሚያሳየን አሳያችኋለሁ ማለት ነው። ትንሽ ቪዲዮ መረዘም ስላለ እዚህ ላይ ይበቃናል ማለት ነው። ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። በቀጣይ ቪዲዮ እንገናኛለን። ከዚሁ ላይ ራን ስናደርገው ስክሪኑ ላይ እንዴት እንደሚያሳየን አሳያችኋለሁ በቀጣይ ቪዲዮ ማለት ነው። ቻው።